ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ? እንደም ሰነበትሽ ማዛ? እንደም ሰነበታችሁ አድማጮቻችን። አብዱ ዛሬም አረብ ህግ የምንልባቸውን ጉዳዮች እናነሳለን። ባለፈውም ከሳምንት በፊት ቃል ገብተን ነበር የተለየ ነው ከአድማጮቻችን ጋር አንዱ ተጀምሮ የነበረው የፓርቲና የመንግስት መዋቅር የተወሳሰቡበትንና ይሄን በመንግስት አስተዳደር ላይ ያለውን ተጽዕኖ የሚመለከት ነው። ሁለተኛው ርዕስ በህግ መተዳደርን ወይንም አንተ እንደምትለው በህግ መተዳደርን አላውቅበት ያልንበትን ጉዳይ ይመለከታል። ከመንግስትና ፓርቲ ጉዳይ እንነሳ። አንድ ፓርቲ ጠቅላይ የሆነበት ስርዓት ውስጥ የመንግስት መዋቅሮች በተለይም ይሄ የመንግስት አስተዳደር የሚመራውን አካል የዕለት ተዕለት ክንውኖች ላይ የሚኖረውን ችግር፣ በመዋቅሩ ላይ ያለውን ችግር እናነሳለና። ኦኬ። ይህ ባለፈው ጊዜም አንስተው ነው ነበር እና እንዳጋጣሚ የፓርቲና የመንግስትን መደባለቅ አነሳንና በመካከል በጣም የሚያስደነግጥ የዚህ አንድ ጥያቄ መጥቶ በመካከል እሱን አስገብተን ነው እና የፓርቲ መንግስት መደበላለቅ ትልቁ ችግራችን። አሁን ስለ ምርጫ ምንነጋገር ከሆነ ምርጫው ውጤታማ እንዲሆን የሚያስፈልግ ከሆነ ምርጫውን ለማድረግ የሚያስችል መሰናዶ ስለማድረጋችን ርግጠኛ ሆነን ለመማማር ሊፈልግ ከሆነ ፓርቲና መንግስት የሚባል ነገር መቀላቀላቸው መቅረት አለበት፣ ወይም ለዛ የምናሳየው ቁርጠኝነት መኖር አለበት። እና የዚህ ሀገር ፓርቲና መንግስት ልዩነት የላቸውም። ፓርቲ ባልነበረበት ጊዜም የአንድ ቡድን ርዕዮተ ዓለምና የመንግስቱ መዋቅር ልዩነት አልነበራቸውም። እና የመንግስት ንብረት ለፓርቲ ስራ መጠቀሚያ ተደርጓል። መንግስታዊ ኃላፊነት እና የህዝብ ሀብት ለቡድን መጠቀሚያ ሆኗል። ሹመትና ጥቅማ ጥቅመን ይሄንን ስራ ይሰራልኛል ለሚል ሳይሆን ለእኔ ይታመንኛል ለሚል አይነት ነገር ነው ስናሰራ ይኖር ነው። እና ከዛ በፊት ባለፈው ጊዜ ያልነው እንደተጠበቀ ሆኖ በመንግስትና በፓርቲ መደበላለቅ ምክንያት የሀገር ትልቅ ብልሽት፣ ትልቅ ቀውስ ውስጥ ገብቷል። በተለይ ባለፉት 40 ዓመታት፣ በተለይም ደግሞ ባለፉት 27 ዓመታት እና ከዛ በፊትም ትዝ ይልሽ እንደሆነ ስንለው እንደነበረው አሁን 2 ዓመት በኋላ የተፈጠረንና ያነሳነው ጉዳይ አይደለም። የኢትዮጵያ ህዝብ የዲሞክራሲ ትግል ስንደላ የነበር ነው። በዚህ ሬዲዮ የእሱ ትግል አላማ ገዢውን ቡድን አሽቀንጥሮ መጣል የሚባል ነገር አይደለም። ገዢው ቡድን ለብቻዬ ልግዛ ብሎ የምገዛው ብቻዬን ነኝ ብሎ ያለ እኔ ካልተገዛች ይቺ ሀገር መቀመቅ ትወርዳለች ያለበትንና እሱን የማውረድ ጉዳይ ብቻ ሳይሆን ደግሞ እሱ የፈጠረውን በመንግስታዊ መዋቅር ላይ የፈጠረውን ብልሽት ማጽዳት ማለት ነው። እሱን እናጽዳና ወደ ምርጫ እንሄድ ነው። አሁን ምርጫ የምንሄደው ይህንን አጽድተን ከሆነ ወይም እያጽዳን ከሆነ ጥሩ እና ኢህአዴግ አሁን ብልጽግና የሚባል ፓርቲ ስለመጣ አይደለም፣ ራሱ ብልጽግና የሚባለው ኢህአዴግ የነበረው ነው እና በአሰራር ባህር ላይ ያደረሰው ብልሽት ብዙ ነው። ህገ መንግስቱን ተግባራዊ ለማድረግ ራሱ ቢፈልግ እንኳን አይችልም፣ አበላሽቶታል። መንግስታዊ አውታሩን የተቆጣጠረው እነሱ እንደሚሉት ወይም ያን ጊዜ በደጉ ዘመን አቶ መለስ ይሉ እንደነበሩት በዝረራ ህዝቡ ያስወጣናል በሚል አይነት አልነበረም። በዝረራ የሚወጡ አልነበሩም። የአጽመ ርስት ሆኖ ነው ይዞት የነበረው እና በጊዜያዊነት በጭሰኝነት አልነበረም የያዘው። ቤተ መንግስቱንም መከላከያ ሰራዊቱንም ደህንነቱን እራሱ ውስጡ አሟሽቶት አበላሽቶት የእሱ አድርጎ እያዘመረው እያስገበረው ነው እንዲ ያደረገው እና በዚህ ምክንያት መንግስት አውታሩ ሁሌም በኢህአደግ ይዞታነት ባለቤትነት ስር እንዲወድቅ አድርጎታል እና በዛ ላይ ድንገት ማሸነፍ እንኳን ቢመጣል የኢህአዴግ ከሌላ የሚያሸንፉት ወይም የሚወዳደሩት ፓርቲዎች ቢያሸንፉት ዝም ብሎ የሚተውት አይደለም። መንግስታዊ አውታሩ የሚያበራዩት ነው የሚሆኑት። ይሄማ የኛ አይደለም፣ ይሄኛ የማን አይደለም ብለው የሚነቃቅሉት ነው የሚሆኑት እና ሰዎችን በችሎታቸው፣ በትጋታቸው፣ በጨዋነታቸው መዝኖ መንግስት ስራ ላይ የማስቀመጥ አሰራር በታማኝነት ተተካ፣ በጭፍን ታማኝነት ተተካ።
ዛሬው ልጅ በውጭ ጉዳይ ሚኒስቴር ብቲ በሲቪል ሰርቪሱ ብቲ በምኑ ብቲ የታማኝነት ጉዳይ ሲፈለግ አገር ተተበላሽቷል። እርስ በርስ ምን እንነጋገርበት እንኳን ቋንቋ አጣናል። የሰራተኛ ቅጥሩ እድገቱ ሹመቱ የሚመረው በገዢው ቡድን የፖለቲካ ቁጥጥር ስር በማስገባት ሆነ። ችሎታ የለሽነት ከትልቅ ስራዎች ከትልቅ ኃላፊነቶች ጋር ተገናኘና ተበላሽሽ። እንደውም አሁን ይሄ ህግ መንግስት የመንግስት ስልጣን የህዝቦች ነው ሲል ህዝቦች አንዱ ያደረሽ ከተው ምን ብሎ ያስተዳድሩ አይደለም ከዛ ውስጥ እሳት የላሱ ጎበዞች ትምህርት ያላቸው ዕውቀት ያላቸው ስላባ የሚሟገቱ ስለ ኢንጂነሪንግ የሚያውቁ ምናምን የሚሉ ወጥተው ይሰሩበታል ተብሎ ነው። ያ ግን አልሆነም። ዕውቀትንም ይፈልግ ከ100 ሚሊዮን ህዝብ ውስጥ 547 ጥሩ ሰው መምረጥ አክቶን ከ547 ውስጥ 20 ጥሩ ሚኒስቴር መምረጥ አክቶን 10 ሴት ጥሩ ሚኒስቴር መምጠት አክቶን የታማኝነት ለፓርቲው ከተገዙ ለፓርቲው ከታመኑ ድንቆሮም ቢሆኑ እንኳን ምንም አይደለም እኮ ነው የተባለው አስፈልግም ነው የተባለው። እንዲህ አይነት ሆነን አረፍ ነው እና ያገሩ ክልና የምርጫ አፈጻጸም አካሄድንና ውጤቱን ለሱ ባለው ተስማሚነት እንዲለካ የሚያስችል ስርዓት ነው ያዋቀረው። እና መንገር በረብ መንግስቱ መንግስታዊ አውታራቱ የጥይቶች ወይም ያንዱ ሌላው መጫወቻ የሙስና ማድ የምርኮ ቦታ ሆነ። እንደውም አንዳንዱ አርጩም ሆኖ የሚገርፍ አንዳንዱ ደግሞ ወረታ ሆኖ የሚያከብር ሆኖ ሰዎቹ ነገር እንደዛ አድርጎ ነው አበላሻቸው። እንግዲህ ወደ ኋላ እንኳን መለስ ብለን ብንመለከት በኢሰፓ የአስተዳደር ወቅት እንኳን ምናልባት ከላይ ያሉትን ነው እንጂ ታች ድረስ ወርዶ ሁሉም ሰራተኛ በአንድ አይነት መጠመቅ አለበት የሚል ነገር ብዙ አልነበረም። ብዙ አልነበረም። እንደውም በኋላ በጠቅላላ የኢሰፓ እኮ መሰረታዊ ድርጅት እዛ ውስጥ ነበረው። በህግ ነው ደግሞ ኢሰፓ ደግሞ ብቸኛው ፓርቲ ሆኖ ተቋቋመው። ይሄ እኮ መድበለ ፓርቲ ተብሎ ነው በህግ አይደለም። እና የበለጠ ያኛው ይሻል ነበር አያጭበረብርማ በህጉ ነው ያለው። ይሄ ግን ሁለት ሶስት አለኝ እያለ እዚህ ውስጥ መንግስትንና አገርን መለየት የማያስችል ነገር አመት መንግስትና አገር እኮ ተለይቶ ማያቀም ነበር። አሁን ሌላው ቅርቶ የ1948 ዓመተ ምህረት 49 ዓመተ ምህረት የዳህሪው መንግስት የፊውዶ ቡርዣው መንግስት ህገ መንግስቱ እኮ አይደለም መንግስትንና ፓርቲን መንግስትንና አገርን የማይለዩ የ97 ዓመተ ምህረት የወንጀል ህግ አገርን መድፈር ብሎ አገርንና መንግስትን አሁን የአገርና መንግስትን መለየት በማያስችል ሁኔታ አገርና መንግስት አልተለያዩም፣ መንግስትና ፓርቲ አልተለያዩም። በዚህ ምክንያት መንግስት በስልጣን ቆይታ የሰራው ስራ እየተገመገመ በህዝቦች ፍላጎት የሚቀየርበት ህጋዊ መንገድ አልተቋቋመም። ለዚህ ነው የህገ መንግስቱ አንቀጽ 93 ከዚህ ህገ መንግስት ውጪ ስልጣን መያዝ የተከለከለ ነው የሚለው ውሸት ሆኖ ለ27 ዓመት ይኖራል። በዚህ ህገ መንግስት መሰረት ስልጣን መያዝ አይቻልም ነበር። ለዚህ ነው የብዙ ፓርቲ ውድድርን ለማንተርከክ ይሄ ሰዓት ሲንተርከክ ታያለሽ። እሱን ማንተርከክ ቀርቶ የአንድ ፓርቲ አገር ያደረግነው መንግስታዊ አውታሩ አምደ መንግስቱ ከየትኛውም ቡድን ይዞታነት የማላቀቅ የማጽዳት የዲሞክራሲያዊ መብቶች ችሮታነት እንዲያከትም ማተኮር የሚያስችል እንቅፋቶችን ማጥፋት ስላለብን ነው ብልሽት ደርሶበታል ይሄ የምንለው። አንዳንድ ጊዜ አብዱ እንደው አብርሃም ይሄንን የምንታነሳው ብዬ ነው። አንዳንድ ህጎች አሉ። አሁን ለምሳሌ የፖለቲካ ፓርቲዎች ሚዲያ መያዝ አይችሉም ይላል። አንዱ እኛ መጀመሪያ በፖለቲካ ፓርቲ ንግድ ውስጥ አይገባም ይላል። በቀጥተኛ መሆነ በተቀጣጣሪ መንገድ መቃ አይችልም ይላል። ሁለተኛ የፖለቲካ ፓርቲዎች የሚዲያ ፈቃድ አይሰጣቸውም ይላል። አሁን የንግዱን ሰደነስ በንግድና ኢንዱስትሪ ውስጥ መሰማራት አይችልም የፖለቲካ ፓርቲ። ንግድና ኢንዱስትሪ ማለት በኢትዮጵያ የንግድ ህግ መሰረት 52 ዓመተ ምህረት የወጣው የንግድ ህግ መሰረት የኢትዮጵያ ውስጥ የዜና አገልግሎት የሬዲዮ የምናምን ሁሉ የንግድና ኢንዱስትሪ ስራዎች ሆኖ አንቀጽ 5 ብልሽ የ1952ን ህገ መንግስት ንግድ ህግ ዛሬ ድረስም ጠቅሶ ከዛ በኋላ የሚመጡት የንግድ ፈቃድ ህጎች በሙሉ ነጋዴ ማለት በንግድ ህጉ መሰረት አንቀጽ 5 የተዘረዘሩት ናቸው ስለሚል እና ስልጣን የያዘው መንግስት የመንግስትን ሚዲያ እንደፈለገ መጫወቻ ማድረግ ብቻ ሳይሆን ፓርቲው
ከመንግስት ሚዲያ ጣውንት የሆነ የራሱ አቋቁሞ የኢትዮጵያ ዜና አገልግሎት በአዋጅ በበጀት ተመድቦለት በጀት ገቢ በሚያደርግበት ምን ያህል ገንዘብ ይሰበስባል ተብሎ በበጀት ህግ እንደሚዘረዘር እናቃለን። ከኋላ የመጣው የፓርቲ ዋልታ ኢንፎርሜሽን ሴንተር እያንዳንዱ የመንግስት መስሪያ ቤት ዜና እንዲገዛው ይደረግ እንደነበረ እናቃለን። ትናንት ይህንን ማናገር አንችልም ነበር፣ ዛሬ እንናገራለን። ዛሬ ምን እናገረው? እነ ዶክተር አቢ ስለ ዋልታ ለምን መናገር ዝም እንዳሉ ስለሚገርመን ነው። ፋና ምንድን ነው እሱ? ፋና በየቀኑ ብትሰሚው ከዛሬ አልሰማውም፣ ሬዲዮውን ብታየው ሰኞ ስፖንሰር የሚያደርገው ድርጅት አለ የመንግስት፣ ማክሰኞ ስፖንሰር የሚያደርገው የመንግስት። ሬዲዮ ጣቢያው ከሳምንት እስከ ሳምንት የዛሬ ፕሮግራማችንን የሚያቀርብልን እከሌ ነው እየተባለ ነው። እና የትኛው 25 ዓመት በፊት የተመሰረተ የግል ድርጅት ነው? የግል ድርጅት ነው ነው የሚባለው። እና ዛሬ ዶክተር አቢ የሚሾሙት እነሱ ናቸው፣ የፋይናንስ ረስኬጅ የዋልተን ረስኬጅ። በምን አቅማቸው ነው የሚገዱት? በአውሮፕላናቸው ዶክተር አቢ አንጠልጥለው የሚሄዱት የፋናንና የዋልተን ጋዜጠኞች ነው? በምን ሂሳብ ነው እንደዛ አድርገው የሚሄዱት? የመንግስት ነው የፓርቲያቸው ነው? ለምንድን ነው የፓርቲ ነው ብለው በግልጽ የማይነግሩን? ለምንድን ነው የመንግስት ሆኗል ብለው በግልጽ የማይነግሩን? ለምንድን ነው ይሄ ፓርቲው እንዲህ ድብልቅልቁ የወጣው ነገር ማይጸደው? እና ደግሞ በጣም የሚገርምሽ ነገር የግል ሆኖ የፓርቲ ሆኖ መስራቱ አይደለም። ከዚህ በፊት ነግሬሽ ነበር፣ በ1923 ዓመተ ምህረት በወጣ ህገ መንግስት ነው ሚኒስትሮች፣ አምባሳደሮች፣ ምናምኖች በሙያቸው ሊያዳሉበት የሚችል ስራ መስራት አይችሉም ይላል። 23 ዓመተ ምህረት የወጣ ህገ መንግስት በስራቸው ሊያዳሉበት የሚችሉ ስራ መስራት አይችሉም። በግላቸው ማለት አሁን ምልሽ መንግስትም ይሁን መንግስትም ይሁን አሁን የቦርድ ሰብ አባላት ሆነው የሚመረጡትን የኢትዮጵያ መንግስት ባለስልጣኖችን ታውቂያቸዋለሽ። እንዴት አይነት ሲያዩ ብቻ እንትን የሚሉ ሰዎች። የአንድ ትልቅ ድርጅት የመንግስት ድርጅት ስታደርጊው፣ ለኢንሹራንስ ድርጅትም ቢሆን የኢንሹራንስ ድርጅት ሲያደርጊው የመንግስት ተቆጣጣሪ ባለስልጣን እዛ ውስጥ የቦርድ አባል ሆኖ ሲሰራ ስታዩ፣ ለምሳሌ የፍትህ ሚኒስትሩን የኢንሹራንስ ኩባንያ የቦርድ ሊቀመንበር ስታደርጊውና በዛው ዘመን ጠበቆች በሙሉ ለዛውም የመኪና ሰርድ ፓርቲ ኢንሹራንስ አስገዳጅ ሆኖ ሳይወጣ ጠበቆች በሙሉ ኢንሹራንስ አስገዳጅ እንዲወጡ ብለው ሲያደርጉ፣ እንዴት አድርጎ ነው ይሄ ሀገር በገለልተኝነት ሰራ ብለሽ የምታዩ? እና የፓርቲ ሚዲያ ሰዎች ከጉምሩክ ቦርድ አባል ሆኖ ሲሰሩ እቃ ገባ ሲባል ምንድን ነው ትርጉሙ? ደንበኛ እነዚህ ሬዲዮ ጣቢያዎች ይሉት የነበረውን አንድ ሀረግ ልንገርሽ፣ ትዝ ይልሻል? ኪራይ ሰብሳቢነት ማለት ደንበኛ የኪራይ ሰብሳቢነት አምሳዬ የሌለው ማስረጃዎች ሆኖ ኖረዋል። አዎ። ሌላው የፓርቲዎቹም የንግድ ድርጅቶቹም እንደዚሁ በልማት ድርጅት ስም የሚቋቋሙ የፓርቲ ድርጅቶች አሉ። እነሱ እንዴት አድርገው ነው በንግድ ውስጥ ረጅም ዓመት የቆዩትን ሰዎች እንዴት ገፍተው አስወጧቸው? ይህን እውነትህን ነው ዛሬ መናገር ይቻላል። አዎ። እና አሁን እነ ዶክተር አብይ የመንግስት ሚዲያዎችን ሰጃቸው፣ የመንግስት ሚዲያዎች እንደዚህ አድርገው ዜና ሲያነቡ የብልጽግና ፓርቲ ብለው በሚያነቡበት መልክ የሌላ ፓርቲን እንደዛ አድርገው በኩል ዜናዊ ፋይዳ ያለው ሆኖ እውነት ያነቡታል ወይ? እንደዛ ነው። ትናንትና የኢህአዴግን ቦታ ነው ዛሬ የብልጽግና ፓርቲ ወሰደ ወይ? እነዚህ ሰዎች ለምንድን ነው ትናንትና ኢሳትን ትናንትና ኦኤምኤን ይከለከልበት በነበረው አይነት ሁኔታ እነሱ ስልጣን ቢይዙ እኮ እነዚህ የማን ናቸው የማን ንብረት ናቸው የሚለውን ጥያቄ እንዳንጠይቅ ያደርገናል። በቃ እንደዚሁ ተድበስብሶ ይቀራል። ዛሬ የዋልታ ባለቤትነት፣ ዛሬ የፋና ባለቤትነት በክልል ደረጃም ነው ምልሽ፣ በክልል ደረጃም ያሉት ስለ እነሱ መነጋገር ያልቻለን ነገ ስልጣን ላይ የሚወጡት ፓርቲዎች የያዙት ግዛት፣ የያዙት ርስት፣ የያዙት የቤት ኪራይ የማን እንደሆነ አናውቅም። ኢህአዴግን ፓርቲ ውሰጁ፣ ኪራይ ቤቶች አስተዳደር ድርጅት በውድድር በምናምን ነው ያንን ቦታ የሰጠው? እዛ ቦታ ውስጥ ቤት የተሰራው በምንድን ነው?
የሚል ጥያቄዎችን ዛሬ በነጻነት ለምንድን ነው ማለት? የሰፓ ጽፈት ቤት የነበረው ከዛ በፊት የቤተ ክህነት ንብረት የነበረው ይህንን እንግዲህ ገና ካሁኑ በንቃት እንድንነጋገርበት ነው እንጂ አንዳንድ ጊዜ መለየቱ ማስቸጋሪ ይሆናል። ረጅም ጊዜ ይዞት የመጣው ስለሆነ በህጉ መሰረት ቢባል ምንድን ነው የሚሆነው? ለምሳሌ ስርዓት ማየት አለበት፣ ስርዓት ማየት አለበት። ዛሬ ይኸውልሽ ስለ ፓርቲዎች ውህደት ግንባር ፈጥረው ስላላቸው ምናምን እና ስለ ንብረት ክርክር ሲከራከሩ እናያለን። ይህንን እኮ ውስጡ ገብተን ዘልቀንና መጀመሪያ ንብረታችሁን እስቲ ንገሩ። ባልና ሚስት እኮ ንብረት እንካፈል ሲባሉ በሉ ንብረታችሁን መጀመሪያ ዝርዝሩን አቅርቡ ነው የሚባለው። አይደለም እንዴ? እዚህ ቦታ ላይ ቤት አለኝ፣ እዚህ ቦታ ላይ ድርጅት አለኝ፣ እዚህ ቦታ ላይ ገንዘብ አለኝ ይባላል። አይደለም እንዴ? ከዛ በኋላ ይህ ሁሉ ገንዘብ የማን ነው፣ ከምን መጣ ይባላል እኮ። ደግሞ ባልና ሚስት ዝም ብሎ ፎቶግራፍ መለዋወጥ ምናምን መለዋወጥ የዚህ ነው ብቻ አይደለም፣ ይሄ ንብረት የማን ነው ነገር አለ እና ሲከፋፈሉ ይጣላሉ ብዬ አይደለም። በንጽህና የተደረገ ከሆነ እንደዛ መሆን አለበት። ይህንን ነው ገዢዎቻችን ዛሬ ከዱሮው ተምረናል፣ ከዱሮው ስህተታችን ተመንጥቀን ወጠናል፣ ስህተታችንም ጭቃ ሳይነካን ታጥበናል የሚል ነገር ለመናገር ከተፈለገ ይህንን ግልጽ አድርጉ። በዛም ላይ አሁን ለምሳሌ በህግ ገዢ ፓርቲ በሆነበት ህግ በሌለበት ደግሞ ዲፋክቶ ገዥ ፓርቲው መንግስቱም ራሱም ምናምን በሆነበት ሀገር ሌላው ፓርቲ እንደዚህ እንትን የሚልበት ነገር የለም። ዛሬ ግን ትንሽ የተከፈተችውን መንገድ ምክንያት በማድረግ ቢሊኒየም አዳራሽ እኮ ገንዘብ መሰብሰብ ተችሏል። በህጋዊ መንገድ ነው ወይ? ሬዲዮ ምናምን ማቋቋም ተችሏል። በህግና በምን ነው ወይ? ህጉን ማስፈጸም ለህግ እንዲገዛ ማድረግ ተችሏል ወይ የሚሉትን ጥያቄዎች ማየት አለብን። ሁልጊዜ የሚቀና ነገር አይደለም። ኩራዝ ወደ ሜጋ ሲቀየር በህጋዊ መንገድ ነበር ወይ? ይህንኑ ማለት አለባቸው። አብዱ፣ እንግዲህ የሁለተኛውም አርዕስታችን ከዚሁ ጋር በቀጭኑ ይያያዛል። የዚህ በህግ ውስጥ መኖርን እንደው ለማንሳት የምንፈልገው በህግ አምላክ የምንለውም ለዛ ነው እና አላውቅበት ያልነው በህግ ውስጥ የምንኖር ጉዳይ አለ እና በህግ ውስጥ መኖርን ህግ ማክበርን ኑሯችንና አመለካከታችን አላደረግ ነው። ህጻናትን ከህጻናት ጨዋታን ጀምር። ህጻናት ጨዋታ ፈረሰ፣ ዳቦ ተቀረሰ ተብሎ እስኪበተኑ ድረስ የጨዋታውን ህግ ያከብራሉ። የጨዋታ ህግ ማለት ደግሞ ለህጻናት ብቻ ሳይሆን ለነ ፕሮፌሰር አዴባያ አዳዴጆ ሁሉ ዘ ሩል ኦፍ ዘ ጌም ብሎ ያወሩታል። የጨዋታ ህግ ነው የሚሉት እና በጨዋታው ህግ ውስጥ ዳቦ እስኪቆረስ ጨዋታው እስኪፈርስ ድረስ አለማፈር የታወቀ ነው። የእረፍት ጊዜ ቃጭል ስትብጠጣ ብሎ የሚሄዱት አገራኝ ካን ብሎ የሚሄዱት እስከዛ ድረስ እየተጫወቱ የሚሄዱት የጨዋታ ህግ ለማክበር ነው እና የጨዋታውን ህግ አላከብርም ያለን ሰው ህጻናት አፋርታም ይሉታል። ጨዋታ አያቅም ያፍራል ይሉታል። በጨዋታ ያፍራል ማለት ነው። ህግን መኖር አይፈቅድም ለህግ አይገዛም ማለት ነው። ያፍራል ሲሉ እና እዛ እነዚህ አሁን ሮል ተደውሎ የሚሄዱት ሰዎች ባለችዋ ጊዜ ተቧድነው ኳስ ይጫወታሉ። የመቧደን ህግ አላቸው። ክለብ ስለሌላቸው ይሄ ዚህ አርሰናል የምናምን ስለማይባባሉ ወይም የአዲስ አበባ የምናምን የጉለሌ ስለማይባባሉ የክለብ ስም የሌላቸው ወጣት ልጆች እግር ኳስ ለሚጫወት ሲፈልጉ መጀመሪያ እዛው ኢንስታንት ቡድን ይፈጥራሉ። የቡድን አባት ያደርጉና እና እኔና አንቺ ሁለት ሁለት ሆነን እንወዳደረና ጎን ለጎን ተቃቅፈን እንሄድና ከማዕዛና ከአብዱ ወይም ስማችን እንቀይር ወይ ከአንበሳና ከምናምን ብለን እንሄዳለን። አንጣለም። ማን አብዱ እንደሆነ ማን ማዕዛ እንደሆነ ቀይረንም አንበሳና በምንም አንተፋፈርም። ሄዳል ያ ሄደን ደግሞ በድብቅ ልክ ምርጫ እንደምንመርጥ በድብቅ ብለን እናደርጋለን። እዛው ይወስዱንና አይ አብዱን ወይም ማዕዛን ይላሉ። አናፍርም። በዚህ ደግሞ እኔና አንቺ አንድ ላይ ሄደን አንቧደንም። አንድ ቡድን ውስጥ እንድንገባ ከፈለግን የተለያየ ቡድን እና እንደዚህ ተቃቅፈን ትንሽ ራቅ ብለው ሰው ሳይሰማቸው አንተ አንበሳ እኔ ንብር ብለው ለራሳቸው ስም ሰጥተው ቡድን አባቶች ጋር ከአንበሳና ከነብር ምረጡ ይላሉ። እነሱም ራሳቸው
በተፈጸሙበት ቁርጠኛ በሆኑበት የውስጥ ህግ መሰረት ቅድሚያው መራጭ የማን እንደሆነ ሳይጣሉ ይመርጣሉ። አንበሳ የሌለው ሆነ አንበሳ የሌለው ነብሩ የሌለው እንደዚህ ይሆናሉ። እነዚህ ሰዎች በተለያየ ጎራ ተዋድነው እንደሚጫወቱ ያውቃሉ። አለዛ ይባደሙ በመካከላቸው ችግር ቢፈጠር ማን ውሳኔ ሰጪ አካል እንደሆነ ያውቃሉ። ዳኛው ነው ያውቃል። አይጣሉ። ይሄ ነው የጨዋታው ህግ አላማ ፈር ማለት። አንድ ሌላ ነገር ልንገርሽ፣ የሪፌሪ የሚባል ነገር። ሪፌሪ ሲባል ታውቂያለሽ? ዛሬ በ1861 ዓመተ ምህረት ጀምሮ በወጣ የፊፋ ህግ መሰረት ሩል ነምበር 5 የሚባል የሪፌሪ ነው። ሪፌሪ ድሮ እኮ ሪፌሪ የሚባል ነገር አልነበረም። ሪፌሪ ማለት ሪፌር የሚደረግለት ማለት እኮ ነው። ዳኛ ማለት እኮ አይደለም። ኳስ ጋዜጠኞች አዳምጡኝ። ሪፌሪ ማለት የመጣው እዚሁ ከኳስ ጨዋታ ውስጥ ነው። ሲጀመር ኳስ ሜዳ ውስጥ የሚፈጠረውን አለመግባባት የሚፈቱበት መንገድ እንደአሁኑ ፊሽካ እየተነፋ በዛ ላይ እየተሯሯጠ ፊሽካ በሚነፋ ጨዋች አልነበረም። የየቡድኑ ካፒቴኖች፣ አምበሎች እርስ በርስ እዛው ጨዋታው ላይ እየተነጋገሩ እዛው እየወሰኑ ነበረ ጨዋታ የሚደረገው። አጫዋቾቹ አምበሎቹ ካፒቴኖቹ ነበሩ ከ1861 ዓመተ ምህረት ጀምሮ። እና አምበሎቹ እዛው ሳይቆም ጨዋታ ሳይቆም ተውተው እሱ እንደዚህ ነው ያደረገው ይስማማሉ። ዳኝነቱ የካፒቴኖቹ ስራ ነበረ። ቀስ ብሎ ካፒቴኖቹ አምበሎቹ ይህንን ሚናቸውን የካፒቴን ሚናቸውን በሙሉ ልብ እንዲወጡ ተብሎ እነሱ ምትክ ዳኛ እንዲመርጡ ተፈቀደላቸው። አምፓየር አሉት፣ በውክልና ሰጡ አምፓየሮቹን። እና አምበሎቹ በዋናው ስራቸው ላይ ማተኮር ቀጠሉ። በየወገኗቸው የመረጧቸው ገለልተኛ ያልሆኑ ወኪል ዳኞች ደግሞ አምፓየሮች የካፒቴኖቹን የአምበሎቹን ስራ እየሰሩ ቀጠሉ። ትንሽ ቆይቶ ደግሞ ሪፌሪ የሚባል መጣ። አይ አምበሎቹን የወከሏቸው እነዛ አምፓየሮች አልግባባ ሲሉ የእነሱን ገለልተኛ ያልሆኑ ዳኞች የእነሱን ሪፌር የሚደረግለት ሪፌሪ መጣ። ሪፌሪ መጣና የአምበሎቹ ወኪሎች የሆኑት አምፓየሮች በስምምነት ጉዳዩን መቋጨት ባይችሉ ወይም ሳይችሉ ጉዳዩ ሪፌር የሚደረግለት ሰው ነው፣ ሶስተኛ ሰው። የዛሬው ሪፌሪ ታዲያ እነዚያ አምፓየሮች ወኪል ነገር ፈጆ ነው የሚያገለግሉት፣ የመስመር ዳኛ ሆነው ውጭ እንዲወጡ ተደረገና ሪፌሪው ዋና ጫዋች ሆነ። እና በእግር ኳስ ውስጥ የሚፈጠር አለመግባባትን በሰላማዊና በህጋዊ መንገድ ለመዳኘት በለውልበልህና ላሳጣህ መድረሻ እንዳይበን፣ ወደ ጠበንጃ ትግል እንዳይገባ፣ ወደ ብረት ትግል እንዳይዘምት ይህንን አደረጉ። እንዲህ ሆኖ ነው ህግ ያደገውና ዛሬ ቢዩቲፉል ስፖርት የተባለው ነገር የመጣው። ሪፈሪ ማለት ሪፈር የሚደረግለት ማለት ነው እንጂ ሪፌሪ ማለት አጫዋች ማለትም አልነበረም። እና አሁንም በእንደዚህ በዋናው ሜዳ የፖለቲካ ጥያቄዎች፣ የህዝብ ቅሬታዎች፣ የእርስ በርስ አለመግባባቶች፣ የኳስ ሜዳ ውስጥ አለመግባባቶች ጭምር ሁሉ ወደ ጦርነት እንዳይከቱም እንዳይደረጉ ሆንዱራስና ኤልሳልቫዶር የሚባሉ አገሮች እኮ ተዋግተዋል። የፓርቲ ውስጥም አለመግባባቶች እንደዚሁ እንዳይሆኑ አጫዋች ያስፈልጋል። ለአጫዋቹ መገዛት ያስፈልጋል። ለህግ ብቻ አይደለም የምትገዡ እና እንደዚህ አይነት ህግ ማቅረብ ያስፈልገናል። እና በህግ ውስጥ መኗሯርን ከተስማማን እንደዚህ አይነት ህግ ይኖርካል። ህጉ ምን ይላል የሚል ጥያቄ ቢነሳ ህጉ የሚለው ይህንን ነው በሚለው ሰውም ላይ ስምምነት መኖር አለበት። እና ህግ እንደዚህ እናድርግ፣ አንደኛ ህግ ይሄ ነው፣ ሁለተኛ ህግ ይሄ ነው፣ ሶስተኛ ህግ ይሄ ነው ብለን ከተስማማን በኋላ ህጉ የሚለውን ደግሞ እንዴ ማን ይፍታለን ማን ያስፈጽምልን የሚል ጥያቄ ላይ መስማማት አለብን። ልክ በህጉ ላይ መስማማት እንደሚፈልገው እና እኛ ህግ ስንማር ገና ሀሁ ብለን ስንጀምር ህጉ የጠራ ባይሆን የማይገባ ቢሆን ማን ነው የሚተረጉሙ ትርጉም ቢሻ የሚል ጥያቄ ሲነሳ ያስተምሩን የነበረው ምሳሌ የሚሰጡን አንድ ሰው በመደበኛ አሰራር እንዲህ ብሎ እሱ ሳይገባህ ቢቀር ራሱን ትጠይቀዋለህ። ህግ አውጪው ግን ህግ ያወጣው ሰው ግን እንደዚህ አልገባኝም ብለህ እሱን አይደለም የምትጠይቀው። ማለት የተወካዮች ምክር ቤት ህግ አውጥቶ
የተወካዮች ምክር ቤትን ሄጅ አይደለም ህግ ምን ይላል ምንድን ነው እንደዚህ አድርገህ ያ የማይረባ ህግ ያወጣኸው ብላ አይጠይቅም አለ ዳኛ። በእኛ ሀገር ደግሞ ተቀመጥ በወንበር የተናገር በከንፈር የተባለ አፈ ንጉስ ጥሩ ስም ነው። ንጉሱ ህግ ያወጣል፣ ዳኛው ደግሞ አፈ ንጉስ በነጻነት ይሰራል ተብሎ ነው። ይህንን ለማስረዳት ለምሳሌ እሁድ ባስር እንገናኛላትን የጥላሁን ገሰሰን ልጅ እንውሰዳት። ታውቂያታለሽ? እሷን አላውቃትም፣ ዘፈኑን አውቀዋለሁ። ዘፈኑን ታውቂያለሽ። እና እኔ በላይ በኩል ልቅደምና አንቺ በዚህ አድርገሽ ለፊና ድልድዩን አቋርጭና ወደ ግራ ታጠፊና ከወንዙ ባሻገር ካለው ዛፍ ስር ነው እንዳገኘሽ ይሁን እሁድ ባስር። እሁድ ባስር ማን ነው ይሄ ጥላሁን ገሰሰ? አሁን እቺ የትኛው ነው ድልድዩ ላይኛው የትኛው ነው? በዚያ ድርገሽ ማለት ምንድን ነው? የትኛው ወንዝ ነው? የትኛው ዛፍ ነው? እሁድ ባስር ማለትስ በፈረንጅ ነው ዲያስፖራ ሆና ወይም ደግሞ ምን ሆና ብትጠይቅ ይሄ ህግ ቢሆን ጥላሁን ገሰሰን ወይም ጥላሁን ገሰሰ የጻፈለትን ሰው ነው የሚጠየቀው። አሁን እንደዛ ብለን ነው ይላል። የህግ ቢሆን ግን ህግ አውጪውን አይደለም የሚጠይቀው፣ ዳኛ ጋር ይሄዳል። ምን ማለት ፈልገህ ነው ብሎ አይደለም የሚጠይቀው። ይሄድን ያልከው ምን ማለት ፈልገህ ነው የሚባለው እሱ አይደለም። ትልቁ ነገር ህጉ ማለት ዳኛው ያለው ነው። በቃ ህጉ በህጉ መገዛት ብቻ ሳይሆን ህጉ ምን ይላል የሚለው ማን እንደሆነ ለሱ መገዛት ነው። እና ይህንን ህግ የማክበር ጉዳይ በህግ ውስጥ የመውጣጣት ነገር የመጀመሪያው ትምህርት ይሄ ነው ነው የምትለው። እሱን መኗኗርን ከሚያናጋ ከሚያናቁር ሁኔታ የመውጣት ነገር በህጉ ላይ መስማማት ብቻ ሳይሆን በፍቹ በትርጉሙ በአፈጻጸሙ በእንደምታው ሳይስማሙ ቢቀሩ ምን ማለት መሆኑን የመጨረሻው ቃል በሚሰጠው ሰው ወይም ስልጣንም ላይ መስማማት ማለት ነው። ይሄ እንግዲህ በዚህ መክበያ አማካኝነት ወደ ይሄ አጭቃጫቂ ወደ ሆነውና አገር ሲያተራምስ ልበልሽ ወይም እንደው በሰዎቹ ልዩ ቦታ ምክንያት ተብሎ የዜግነት ህግ ምናምን እንግባ። የዜግነት ህጉን አሁን የዜግነቱን ህግ እኛ ለመዳኘት አይደለም። ከሌ ነው ትክክል፣ መራራ ጉዲና ናቸው ትክክል፣ ጀዋር ነው ምርጫ ቦርድ ነው ትክክል፣ ወይም ምናምን ባለስልጣን ነው ትክክል፣ ወይም ሌላ ነው ትክክል አይደለም። ለመጀመሪያ ነገር ተከራካሪ ወገኖቹ እነዚህ መሆን አልነበረባቸው። እንደውም እዛ ውስጥ የዜግነት ጉዳይና አንድ ሰው የመጠየቅ ጉዳይ አሁን ጉዳዩ የተነሳበት ፓርቲ ሳይሆን ኢትዮጵያዊ ያልሆነማ የፓርቲ አባል ሊሆን አይችልም ማለት የሁሉም ጉዳይ መሆን አለበት። አሁን እሱን ለመፍታት አይደለም ጉዳዩ የሚገዛው ህግ አዋጭ ቁጥር 378/1996 ይባላል። ይህንን ህግ እኔው በዚህ ህግ መሰረት የኢትዮጵያ ዜግነትን መልሶ ስለማግኘት ሲደነግግ አስቀድሞ የኢትዮጵያዊ የነበረና በህግ የሌላ ሀገር ዜግነት ያገኘ ሰው ወደ ኢትዮጵያ ተመልሶ በመምጣት መደበኛ መኖሪያውን በኢትዮጵያ ውስጥ ከመሰረተ፣ መደበኛ መኖሪያ ማለት ደግሞ ተራ ንግግር አይደለም፣ ዶሚሳይል ይባላል፣ የህግ ትርጉም አለው። ይዞት የነበረውን የሌላ ሀገር ዜግነት ከተወና ዜግነቱ እንዲመለስለት ለባለስልጣኑ ካመለከተ የኢትዮጵያ ዜግነቱን መልሶ ያገኛል። ሪ አድሚሽን ቱ ኢትዮጵያን ናሽናሊቲ ነው የሚለው። እና ይሄ ህግ ትናንት 1997 ዓመተ ምህረት የወጣ ህግ ነው። 1997 ዓመተ ምህረት ትናንት ምልሽ በሚደንቅ ሁኔታ የኢትዮጵያ የህግ ውስጥ እስከ 1997 ዓመተ ምህረት ድረስ ብቸኛው ከጣሊያን መምጣት በፊት የወጣ የ1922 ዓመተ ምህረት የዜግነት ህግ ነበረ ስራ ላይ የሚሰራው እስከ 1997 ዓመተ ምህረት ድረስ። በነጋሪት ጋዜጣም እንኳን ያልታተመ በብርሃንና ሰላም ጋዜጣ ላይ የታተመ ነበር። ብቸኛው የኢትዮጵያ ህግ ከጣሊያን መምጣት በፊት የወጣ የ1922 ዓመተ ምህረት ነው። 17ኛው አንቀጽ አስቀድሞ የኢትዮጵያ ዜጋ የነበሩ የውጭ አገር ዜጋ የሆኑ ሰዎች በኢትዮጵያ ለመኖር ተመልሰው መጥተው እንደገና ወደ ኢትዮጵያ ዜግነት ለመመለስ ከመንግስት የጠየቁ እንደሆነ የኢትዮጵያ ዜጋ ለመሆን ይችላሉ ነው። ሪ አድሚሽን ቱ ኢትዮጵያን ስቴት ምንም እንትን የለውም። ምን መኖሪያው ምናምን የሚል ነገር የለውም። ያው እዚያ ውስጥ አለ። የዛ ጊዜም ህግ ቢሆን ያው ነው ተመልሶ አይሉ ሪአድሚሽን ስጠይቅ ዩኒቨርሲቲ እኮ ፔፐር ወርክ አለው አንድ የምናምን ወርቅ ነ እና አሁን እሱ ውስጥ ለመግባት አይደለም። አሁን ይሄ ህግ ምን ማለት ነው የሚለው ጥያቄ ካጨቃጨቀ ማጨቃጨቅ ደግሞ በምርጫ ቦርድንና የነ የሚመለከተውን ፓርቲ ነ ብቻ እኮ አይደለም ማጨቃጨቅ አለበት። ይሄንን
ኢትዮጵያዊ ዜጋ ሆኛለሁ የኢትዮጵያ ዜግነት መልሼ አግኝቻለሁ በሚለው ግለሰብና ይሄንን ተቀበለኝ በሚለው ፓርቲ መካከለም ቁጭቅጭቅ የተነሳ እንደሆነ ይከራከሩበት ይገባሉ። እንዴት ነው እሱ ይሄንን ህግ የሚያነብሉ ጉን ማወቅ አለበት። ይሄንን ህግ የዚህ ህግ ትርጉም አፈጻጸም ልክና መልክ ቢያከራክር ማን ነው ህጉ ይሄ ነው ብሎ የሚለው ያንዳንዱ ሰው ልክቺ ኳስ ኦፍሳይድ ነች ማለት እንደምችለው ሁሉ ኦፍሳይድ ናት አይደለችም ማለት መብቱ ነው። በተለይ ባለ ጉዳይ ሲሆን ደግሞ ኦፍሳይድ ናት አይደለችም ብቻ ሳይሆን ኦፍሳይድ ናት ብሎ መከራከር ተከራክሮም ደግሞ አቤቱታ ማቅረብ መጠየቅ ጭምር ዳኝነት ማግኘት ጭምር መብቱ ነው። የመንግስት የስልጣን አካላት ደግሞ ይህንን ህግ የማስፈጸም የመከታተል የተለያየ ሚናና ግፊት አለባቸው። ሬጉላቶሪ ፓወር አላቸው። ይህን ዜግነት መልሶ ማግኘትን የሚያስተዳድረው የዜግነትና ኢሚግሬሽን ዲፓርትመንት ምርጫ ቦርድ ደግሞ ኢትዮጵያዊ ያልሆነ ሰው የገባበትን ፓርቲ ታስተዳድራ ይላል የተባለው። ይህ ሁሉ ሳይሳካ ሲቀር የመጨረሻው ህጉ ይሄ ነው የሚለው ፍርድ ቤት ይከደል ሳይስማም ሲቀር ሰዎች ወደ ፍርድ ቤት የሚሄዱት ሌሎች ማህበራዊ ተቋማት ራሳቸው ሳይሳካላቸው ሲቀር ነው። ወሰን ሰርቶ ነው። ከዚህ ውጪ ድጋፍ ማሰባሰብ ውስጥ እጣማው ጣት ውስጥ ሰላማዊ ሰልፍ ማድረግ ውስጥ ምን ያስገባል? እዚህንን የዜግነት ለማድረግ የሚገርመው ነገር ደግሞ እኮ በህግ ክርክር ላይ በተቃራኒ ሐሳብ ላይ ፍርድ ቤት ሊቀርብ በሚችል ጉዳይ ላይ ግንኙነት የማያሻክር የማያደፈርስ ውይይትና ክርክር የማድረግ ልምድ የለንም ይላል። አንተ ዜግነትን ተመልሰህ አግኝተሃል አልመለስክም በሚለው ጉዳይ ላይ የተለያየ ሐሳብ ይዘን መከራከር ግራ ቀኝ ቆመን መከራከር ይሄንን መታገስ ሳንችል ቀርተን ተቃራኒ ሐሳብ ይዞ ግራ ቀኝ መከራከርን ጤናማ አድርጎ መቁጠር እየተሳነን ኩርፊያትን ድብድብ እየቀናን እንዴት ለአገር መፍትሄ እንሆናለን እንላለን? በፖለቲካ የተለያየ ተቃራኒ አደ ሶቪየት ህብረትን ደግፋለሁ አሜሪካን ደግፋለሁ ግብጽ ነች ልክ ኢትዮጵያ ነች ልክ የሚል ነገር እንዴት ተበቃለቀልን እኮ በዚህ አይነት። አብዱ አሁን እናንተ የምትለው የመብት ጉዳይ ነው ይሄ አይደለ? የመብት ጉዳይ ነው። ይሄንን ጉዳይ ነኝ የሚል ምናምን ቢነጋገር ነውር የለበትም። ህጉን ባይስማማን እንኳን ህጉ ማን ነው የሚለውን ነገር ማራዶና የሚባል የታወቀ ተጫዋች በእጁ ነው ያገባ መላው የዓለም ህዝብ በቴሌቪዥን እያየው አንድ ፊሽ ከያዘ ሰውዬ ግን በእጁ አይደለም ያገባለና ወሰነ አንተ ምን አባክ ዓለም በሙሉ ያየውን የሚል የለም። በቃ አለቀ። ይሄንን ምርጫ ቦርድ ተሳስቶ እንኳን እንዲህ ቢል ለዚህ መስገድና ለዚህ መቀበል መገዛት አለበት። እና ህግ ማክበር ማለት ህጉን እኔ ያልኩት ማለት ብቻ አይደለም። ህጉን ለሚተረጉመው ሰውና ስልጣን ለተሰጠው መገዛት ማለት ነው። ህጉ ይለወጥ ለማለትም ጭምር በህጉ ውስጥ መሄድ ማለት ነው። ለኔ ተስማማኝ አይደለም ጉዳዩ ተስማማኝ አይደለም አስፈላጊ ከሆነ ይሄማ ጥሩ ህግ አይደለም ማለት ከተፈለገ የኦፍሳይድ ህጉንም ሆነ የዜግነቱን ህጉን በህጉ ውስጥ ነው መተርጎም የምንችለው እንጂ አሁን ጆር ይሄ ነው ትርጉሙ ይላል ፕሮፌሰር መራራ ጉዲና በእንግሊዝኛም በአማርኛም ማንበብ ይላል። የህግ መተርጎም ጉዳይ ማለት እንግሊዝኛ ማንበብ መቻልና አማርኛ ማንበብ መቻል አይደለም። ህጉ ምንድን ነው ለሚለው ትርጉም መስጠት የሚችለው ጋር ለሱ መገዛት ለሱ መስገድ ለሱ እሺ ማለት ነው። ባለቤት አለው ህግ ተርጓሚ። እና እዚህ ላይ የምንፈጥረው ስህተት ነው እንግዲህ አብዱ እንደው ጨምረህም አንድ ላይ ብታነሳው የዳኝነቱን ስራውን የሚያከናውነውን ኢንስቲትዩሽን ነጻነቱን በሚገባ የመጠበቅ የማደራጀትም እንደዚሁ እንግዲህ ከዚሁ መነጫል ማለት ነው። ዛሬ ልጨምርበት ትፈልጋለህ ይመስለኛል። የሚገባውን ክብር መስጠት አለ። ለምሳሌ አሁን ሰሞኑን የዲሞክራቲክ ፓርቲ የሴኔቱ አባል የሆኑ አነስተኛ ድምጽ ያላቸው ሴኔት ውስጥ አነስተኛ የሆኑት ሰው ማይወዳቸው ይሆናሉ የአሜሪካ ዳኞች እና የአሜሪካ ጠቅላይ ፍርድ ቤት ዳኞች በቃ ጥምብርኩሳቸውን አወጧቸው። ይሄማ የለም። ሰዎችን የሰዎቹን ውሳኔ መተቸት ይችላል፣ ግን ተነስቶ አንቺ አናውቅሽም እንዴ አንተ አናውቅህም እንዴ ማለት ህግ ማክበር አይደለም። ለምን ትራምፕ እንደዚህ አይነት አደረገው እሱም ባለጌ ነው ማለት እና ይቻላል ይቻላል። ዳኝነትን ግን ይህንን ዳኝነት ሙት ብሎ ውሳኔ የሚሰጠውን ሰው
ሞት ብሎ ውሳኔ የሰጠውን ሰው በክብር የሚያስፈጽም ስርዓትና ሀገር ያለው ሰው ውሳኔውን አልተስማማሁም ብሎ ምትል ማለት ይቻላል። ግን ያንን ውሳኔ ዓለም እንዲገዛው፣ ዓለም እንዲያከብረው፣ የአሜሪካም መዋቅር እንዲፈጽመው እየጠየቅን እነዛን ፈጻሚዎችን ግን ማብጠልጠልና የህጋዊነቱን እንትን መናድ ትክክል አይደለም ነው ሲባል ይሰማል። እንዲህ አይነት ክብር አለው እና ዳኝነቱንም እንደዚህ ብለን የሰጠነው በህግ ነው። አስፈላጊ ከሆነ ከዛ እጅ ማውጣት ነው። ከዛ ህግ ለማውጣት ደግሞ የምንከተለው ህግ አለ። አለማፈር የሚባል ነገር በጨዋታ ህግ አለማፈር። ጨዋታ መጫወት ይችላል። ጨዋታው ውስጥ ገብቶ ለጨዋታው ህግ ይገዛል ማለትን የመሰለ የመታመን ክብር ሳይገዙ ስለ ፖለቲካ ስለ ሀገር ምናምን መናገር አያስፈልግም። አብዱ ይዛሬውን በዚሁ እንደምትሞ አድማጮቻችን እንግዲህ ወደፊት አረበ ህግ ምንልበት ጉዳይ ካለ ይዘንላችሁን ቀርባለን። እኔ አብዱን አመሰግናለሁ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ ሸገር ካፌ ሸገር ካፌ Thank you.